በቀጥታ እናልፎ እንግዲህ በልዩ ልዩ ስፖርት የተነከሩቻችን ካሳለፍነው አመት ወይንም ደግሞ በዚህ በ2012 ዓመተ ምህረት ከሀገር ውስጥ የተለያዩ ስፖርተኞችን ተስፋ ሰጪ እንቅስቃሴ ያስመለከቱትን ጥሩ የሚባል የውድድር አመት ያሳለፉትን በኢትዮጵያ እግር ኳስ ላይ በተለይ አሻራቸው የሚነሳ ወደ አትሌቲክሱ ዞር ስንል ተስፈኛውኑ ወጣት አትሌቶችን እንዲሁም ደግሞ በአትሌቲክስ ውስጥ ያለፉት ከአትሌቲክሱም ወጣ ብለን በተለያዩ ስፖርቶች ላይም ብዙዎችን ዳሰናል። በስፖርተኞች ገጽ መሰናዳችን በሀገር ውስጥ በስፖርተኞች ገጽ መሰናዳችን እነማን ሰርተው ነበረ በአመቱ ከተሰሩት ውስጥ የመረጥነውን እንዲህ ተመልክተን ተመልሰን እንመጣለን። ለመሰላት ቂስ ለሆንኩኝ ብዙ ጊዜ እንቅስቃሴዎችን አያለሁ ቢታዩኛል እንቅስቃሴዎቹ ያው ምክንያቱም መጨረሻ ላይ ያው አንተ ስትጨርሰው ነው ወይ ቡርኑ ሊያሸንፍ የሚችለው ወይ ደግሞ የሚኖረው ነገር እንቅስቃሴዎቹን በዚህ ወይ ቢሰጡኝ ብዬ አስባለሁና ኳሶቹን በእኔ በመፈልጋቸው ዳይሬክሽን ገና ሳይመጡ ወደ ምስጋና አገባለሁ በቃ ያን ሰው ክቤ ከፍ አረጋለሁና ሁሌ አይታወቀኝም ለኔ ግን ብዙ ተጫዋቾች በቃ ይዝናኑበታል በዚህ በሊጉ እንደተባለው የብቸኛ ዋንጫ ነው ማለት በፕሪሚየር ሊግ ደረጃ ኢትዮጵያውና አንድ ዋንጫ ነው ያገኘው። እንግዲህ 2003 ዓመተ ምህረት ነው የዛን የነበረው ህብረታችን በጣም ደስ ይል ነበር በጣም መተሳሰብ ነበርና ኢቭን ሁሉም ተጫዋች ለቡድኑ ወይም ለየጨዋታዎቹ ኮንትሪቢዩት አድርጓል ከ70 ከ80 ወይም ከ60 በኋላ የሚገቡ ተጫዋቾች ቡድኑን በጣም ዋንጫ እንደበላ ካደረጉት ማህረም ጭምር በዋነኝነትም ራሱ መጠቅሻቸው ኮንዲሽኖች አሉና አሰልጣኛችንም በጣም ጎበዝ ነበር እውነት ለመናገር አቀሙን አውጥቷል ብዬ አስባለሁ የዛኔና የችሎታችንን ፒክ ላይ የነበረንበት ታይም ሆነ በአንድ አጋጣሚ አንድ ጀነሬሽን ላይ ያለ ተጫዋች የተገናኘበት ወቅት ነበርና ምርጥ ጊዜ ነው ያሳለፍነው። የመጀመሪያ የብሔራዊ ቡድን ስልጣና የጀመርኩበት ጊዜ 2007 ነው በመከተል አሰልጣኝነት ከዛ 17 አመት ብሔራዊ ቡድን ተቀብዬ ኦሬዲ እንዳልኩሽ እታች ያሉት ላይ የመስራት ልምዱም ስለነበረ ቡድን ማቋቋም ላይ ብዙም አልተቸገርኩም ነበር። ከናይጄሪያ ጋር ደረሰ እንግዲህ ያው በአፍሪካ አንደኛ ናቸው ምናም ብዙም ይወራ ነገር አለ ስለ ናይጄሪያ ብሔራዊ ቡድን የመጀመሪያው ጨዋታ እዚ ብዙ ነው የተባለው ያው 6 ይገመታል 10 ይገመታል እና የመከረኝም አለ ከስራ አስፈጻሚም ጎል እንዳይበዛ ብሎ የመከረኝም አለ። ቡድኑን ይዤ ተዘጋጀሁኝ የመጀመሪያው ጨዋታ እዚ አዲስ አበባ ስቴዲየም ነበር 1-1 ወጣን
እዛ ሄደን 0-0 ወጣንና ወደሚቀጥለው ዙር አለፉ። ነገር ግን ከንቀሰቃሴው ከተስፋው አንፃር በጣም ጥሩ የሚባል ነገር ነው ያሳየነው ይያስባለሁ። የኢትዮጵያ ወንዶች ፕሪሚየር ሊግ የ2011 ዓመተ ምህረት የውድድር ዘመን ኮከብ ተጫዋች ስራፌል ዳኛቸው። የፋሲል ከነማ የማል ሚድፊልድ ተጫዋች ነኝ። ቅጣቱን ሽመልስና ነኝ ነበር ለልመታይ ነበርውና አስቻለው እኔ ለምታያለኝ ነበር። ያው ለለቅለት አስቤ ነበርና አስቼችም ብቻ እችም ብቻ ስለው እሱም ባንድ አፍ ነበር። አረ ችግር የለም ስሩ ያለኝ እና ለቀቀልኝ። በጎል ስትሬት ነበር የመጣሁት። ልጅን ጨርፋ ነው ዲፍሌክሽን የገባው። አጋጣሚ ባለቤቴ ደግሞ ነፍሰ ጡር ነበረችና ደስተኛ ነኝ። ቀደ ያው ሊሲ መጣ በረከት ይዞ ነው የመጣ ይባል የለ እና ደስ የሚል አገላለጽ ነበር ለራሴ የሚገለጽኩት። ስራፌል መጣ! ስራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ሰሜ አወከርና ስር ይባላል የኢትዮጵያ ቡና እግር ኳስ ተጫዋች። ቡና እንደገባው ዋናው ቲም ነው ከታ የሰራውት። ዝግጅታቸውን ጨርሰው ሲመለሱና አዲስ አበባ ተቀላቀላቸው ያው ስታዲየም ቁጭ ብዬ ማያቸው መጨፈርላቸው ተጫዋቾች አብራቸው ትሬኒንግ ሰራ ከማይገመት እንትን የተሰማኝ በህይወቴ ተጫዋቾች ደስ የሚለኝ ቀን ቢኖር ቸገር ደርቢ። ለ2011 ላይ የአመቱ ምርጥ ተጫዋች ብሎ ከቡና ሰማይ ስር ሸልሞኛል። በሲቲ ካፕ የፋይናል ጨዋታ ላይ ኮከብ ተጫዋች በመሸለም እና ኮከብ ጎል አግቢ። ስሜ ሚኪያስ መኮንን ነው። የኢትዮጵያ ቡና ስፖርት ክለብ ተጫዋች ነው። እንደመስሉ ቢሆን ደስ ይለኛል። ለምን እንደሱ ሲል ነገሮች ቀልዶች ላይ ቀልደኛ ሲሪየስ ነገሮች ላይ ሲሪየስ በቃ ትልቅ ሰው ነው ሌጀንድ ቢሆን ደስ ይለኛል። እንደሱ ያው የኔ ብቻ ሳይሆን ኢትዮጵያ ቡና ገብተ ስትጫወት እኔ እንደውም አሁን 5 አመት ነው። አንድ አመትም ለመጫወት ስትመጣ በቃ ዋንጫ ለመብላት የምትፈልጉ ያደጋፊ 2003 ላይ ነው ዋንጫ ያገኙ 2003 ላይ ያለ የደጋፊ ደም አለ ና ዋንጫ ይፈልጋል ደጋፊ እኛም ዋንጫ እንፈልጋለን ቲም ዋንጫ ያስፈልጋል። ዋንጫ ባሳካ ደስ ይላል። አብስራ ተስፋ ይባላል። እንግዲህ በእግር ኳስ ህይወቴ በጣም ያሳቀኝ ነገር በሜዳ ላይ ነው። ደደቢት ከጊዮርጊስ በሚጫወትበት ሰዓት ጌታን ወደ ሜዳ ይገባም ነበርና መልክት ለኔ ይነግረኛል ወደ ሜዳ እንገባ ነበር እና ያ መልክት አዳንን እንድተናከሎ ነበር የነገረኝና እንዳጋጣሚ ይሆንና የማዘን ምት ይሰጣቸውና በዛ ሰዓት አዳንን እንይዟለሁ። ያው ይጂ አዳንን ይዟላቀ እዛ ለዛ ነገር ግን ስል አዳንን ይዤ እና ወዲያውሱም እኔም በሚያስ ጌታነ ልኮ ነው አይደል አለኝና ቀድሞኝ ከሌሱ እንደዛ ስላለ በቃ ጨዋታው እስኪያልቅ ድረስ ልደረሰው አልቻልኩምና ያዝናኝኩኝ። ስሜ ከናን ማርክ ነኝ ይባላል። የአዳማ ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች ነኝ። ተወልጄ ያደኩት አዳማ ከተማ ውስጥ ነው። እዛው ቤተሰቦቼ ኳስ እንድጫወት አይፈልጉም ነበር። በትምህርቴ መካከለኛ
ተማሪዎች ከሚባሉ ተርታ ነበር መሰለፈው እና በትምርቴ እንድቀጥል ነበር የሚፈልጉት እና ያው ከነሱ እየተደበኩ ነበር ኳስ ጫውት የነበረው አንድ ቀን እንደውም ማረሰው ጫማ የኳስ ጫማ ግዙልኝ ብዬ አልከታም ተብዬ በቆዳ ጫማ ሄጃለሁ ወደ ሜዳ ማለት ነው። ስሜ አስራት ኃይሌ ይባላል። ያው በስፖርት ዘመን ከተጫዋችነት እስከ አሰልጣኝነት ረጅም አመት አገልግያለሁ ተጫውቻለሁ። አው ወቅታዊ ሁኔታ በጣም ከባድ ነው። እንግዲህ ይሄ ዓለም ያደረሰ በሽታ ስለሆነ ያው ቤት ብትቀመጥም እንግዲህ ብዙ ነገር ትደረጋለ። በጣም የሚገርም አሁን ቤት ተቀምጬ ብሎ ያላሰብኩት ነገር አሁን ማሰብ ጀመርኩ። እስቲ በስፖርት አካባቢ አሳልፈ ያለው ረጅም አመት ለምን ይህም ባዮግራፊ የራሴን ባዮግራፊ አልጽፍም ወይም አላዘጋጅም? አሁን ከአንድ ጸሐፊ ጋር ባዮግራፊ እየጻፍኩ ነው አንዱ እንትኑ። ከዛ በተጓዳኝ ሰው ጨር ባለበት ሰዓት ወይም ሰው በሌለበት ሰዓት ደግሞ ሌሊት ተነስቼ ሌሊት 11 ሰዓት ሰው የለም ምን የለም ተከናንቤ ያው መከላከያ ነረጌ የተወሰነ ኪሎ ሜትር ሮጬ መጥቼ እዚህ ግቢ ውስጥ ትንሽ እንቅስቃሴ አድርጌ እንዲህ ያልኩ እንግዲህ ጊዜን እያሳለፍኩ ነው ያለሁት። እንግዲህ በዚህ በተለይ ውድድር ላይ ያሉ አሰልጣኞችም ተጫዋቾችም እንቅስቃሴ የለመደ ገላና ሰውነት ዝም ብለህ ከተቀመጥክ አጓጉል ነው የምትሆነው። ይሄ እንደ ረፍት ውሰዱ አሁን እንደ ረፍት ውሰዱ። በረፍት ተጫዋቾችን ከረፍት ስትለቅ ሲሄዱ ምንድነው ሰርታችሁ መምጣት ያለባችሁ የሚለውን ይሄ አክቲቭ ሬስት የሚባላል በስራ ላይ የተደገፈ ረፍት እንዲያደርጉ ተሰጣቸዋለሁ። ምን መስራት እንዳለባችሁ ጥንካሬ ችግር ካለበት የጥንካሬ ችግር፣ ትንፋሽ ችግር ካለበት የትንፋሽ ችግር፣ ፍጥነት ችግር ካለበት የፍጥነት ችግር። ራሳቸው አሰልጣኞችም ራሳቸውን የሚያዘጋጁበት ነው። ይሄኔ ከተጫዋችን ከኔ ተሻለ ቁመናን ያለው እኔ ደግሞ አላገው አሰልጣኞኝ ለሱንም ተመሳሳይ ለመምሰል እንኳን ባይሆን እሱን የሚመስል ገላ እንዲኖረኝ ብሎ አሰልጣኙም ራሱን ጠይቆ ራሱንም የሚያዘጋል። አሰልጣኝ ስፔሻሊ እነዚህ ወፋፍራ አሰልጣኝ ለሆኑ ሰዎች ለነሱ ያመች ነው። አትሌት ድረስ ነው ባላለው የድሮ የኢትዮጵያ ሴት አትሌቶች ረዋጭ አንድ ወራጭ በአሁኑ ሰዓት ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ተቀጣሪ ምክትል ፕሬዝዳንት። እንግዲህ ያው ሁላችንም እንደምናውቀው የበሽታ አስከፊ የበሽታውን አስከፊነት እንግዲህ በየቀኑ አዳዲስ ጉዳዮችን ነው የምንሰማው፣ አዳዲስ ነገሮችን ነው የምንሰማውና በጣም ትልቅ ተጽዕኖ ነው የሚፈጥረው። እንግዲህ አሁን ለምሳሌ ኦሎምፒክ እንግዲህ ሐምሌ ውስጥ ሐምሌ መጨረሻ አካባቢ ተጀምሮ ነሐሴ መጀመሪያ አካባቢ ነው የሚያልቀውና እኛ እስከዛ ድረስ ለምሳሌ አሁን የኢትዮጵያ ሻምፒዮና ነበረን፣ በሰኔ በበቂላ ማራቶን ነበረን፣ እንደዚሁም ደግሞ የሌላ የወጣቶች ውድድር ለቀምተ ላይ ነበረ። የአንድ ቀን ውድድር የአፍሪካ አሲያ የሚያዘጋጀው እንደ ኢትዮጵያ የምናዘጋጀው እዚህ ጋር ነበረ። እንደዚሁም ደግሞ ሁለት ውድድር የአፍሪካ ሻምፒዮናና የዓለም ወጣቶች ሻምፒዮና የሚዘጋጀ ነበርና አሁን ኢቨን በእንትን ደረጃ ራሱ እኛ ከኦሎምፒክ በፊት ራሱ ከኦሎምፒክ ጀምሮ 7 ውድድር ነው ዘንድሮ እኛ እስከ ነሐሴ ድረስ የተላለፈው ማለት ነው። በርካታ አስደሳችና አስቸጋሪ ጊዜያትን በትግስት ማሳለፍ መቻሌ ለኔ ትልቁ የውቀት ትምህርት ቤት ሆኖ አግኝቻለሁ ሲል የተናገረው የዛሬው እንግዳችን ኢንስትራክተር ሰውነት ቢሻው ነው። በአሁኑ ሰዓት የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክና ልማት ሰብሳቢ እንዲሁም የሰውነት ቢሻው የታዳጊዎች አካዳሚ መስራችና ባለቤት ሆኖ እየሰራ ይገኛል። ታዲያ በጣም ግፍ ነበረው ምለ ሱዳን ራሱ 3-3 ከሆነ በኋላ በሁለት ደቂቃ ነው ሁለት ፔናልቲ ተሰጥቷቸው እና ተጫውተን ፈርስት ሃፍ ላይ ያው 0-0 ነው ያለቀው። ሁለተኛው አጋማሽ ላይ ግን ጎሎችን አከታተለና ግብተን ጨዋታው አለቀ። ኢንጁሪ ታይም ጨመረ ሰውየው
የሰውዬ ከኛ ጋራ ሌላም ችግር ነበረው ቤኒን ላይ 9 ደቂቃ ጨምሯል ቤኒን ላይ አንላንድ ሆነን ቤኒን እንዲያሸንፈን 0-0 ዛንላንድ ስለሆን ቤኒን እንዲያሸንፈን ከፍተኛ ጦርነት ከኛ ጋር አድርጓል አጫወተን 11 ደቂቃ ጨመረ እንግዲህ እሱ አለማገናዘቡ እንጂ የህዝቡን ስሜት አያዩ ያን ጊዜ እሱ በሰላም ወጣል ብሎ ያሰብ ነበር መጨረሻ ላይ በቃ እኔ እጮህ ነበር አዲስ ህንጻ ቁጭ አርጎ ኳሱን እየተንደረደረ ሲመታው ኳሱ እዛ ሱዳኑ እግር ውስጥ ይገባ ዳኛው ግን ፊቱን አዙሮ እኔ ውስጥ ሜዳ ገብቻለሁ ፊቱን አዙሮ ፊሽካውን ነፍቶ አላየውም ያን ኳስ ያን 11 ደቂቃ ጨምሮ ፊቱ አሁንም ወደኛ ወደ አዲስ ህንጻ ቢሆን ኖሮ ያን ኳስ ያዘርቀው ነበር ሰውዬው